እንግዲህ ሰሞኑን በሰፊው ሲሟረትበት የነበረው ታላቁ የኦሮሚያ ዘፋኝ የሆነው አርቲስት ዶክተር አሊ ቢራ ዛሬ ማረፉን ታውቋል። አሊ ቢራ እንግዲህ በተለያዩ ስራዎች እናቀዋለን። ወበሊኑ ቢቤ ጀነ ቢታምርካ ዝረትሪኒ ፍነ ማሊፍለና ኖካ ማሊፍለና ኖካ። አሊ በሚወደው በድሬዳዋ ከዛሬ 75 ዓመት በፊት ነው የተወለደው። አሊ ቢራ እንግዲህ በጣም ብዙ በተለይ ደግሞ ኦሮሚያ በማይናገሩ ሰዎች ዘንድ ተወዳጅ ነው። ዘፈኖቹ በጣም ይደመጣሉና የጥምቀትን በዓል ለማክበር ጎንደር ከተማ ከአዲስ አበባ መጥተን ይሄው ወጣቶቹ ትንሹም ትልቁም አዛውንቶቹም ሁሉ ነጭ በነጭ ቆንጆ የሆነ በዓል ታድመን ልነግራቸው አልችልም። በቃ ልነግራቸው አልችልም። በጣም በጣም ደስ የሚል በየአመቱ ለጥምቀት በዓል ለመምጣት በቃ እኔም ባለቤቴም እዛ ጋር የኤዥያ ሰው ነች የፊሊፒን ሰው ነች ለሁሉም የክርስትና ተከታዮች ወንድሞቻችን እህቶቻችን እንኳን አደረሳችሁ እኛንም እንኳን አደረሰን። ለኦሮሞ ህብረተሰብ ደግሞ ለዘመናዊ ሞደርን ኦሮሞ ሙዚክ ፈርህ ቀዳጅ እንደሆነ ይነገራል። ለረጅም ጊዜ በኩላሊትም ሲሰቃይ ነበር። ሰሞኑን ደግሞ ያው በሰፊው ሞተ ተብሎ ተወርቶ ነበር። ነገር ግን ያው ማምሻም እድሜ ነው ሳምንትም ሁለት ሳምንትም ቆይቶ ነበር። ነገር ግን ያው ፈጣሪ ሳይፈቅድ ቀርቶ ዛሬ አርፏል። ላለፉት 50 አመታት በኢትዮጵያ ሙዚቃ ውስጥ ግንባር ቀደም ከሚባሉት ከነ መሐሙድ ተርታ የሚሰለፍ በጣም ሌጀንደሪ የሚባል አርቲስት የነጻነት ታጋይ ነበር አሊ ቢራ። ድምጻይ አሊ ቢራ በ1954 አመቱ ነው የኦሮሞ ሙዚቃን ለማስተዋወቅ አፍረን ቀሎ በሚል የሙዚቃ ስራውን አንድ ብሎ የጀመረው። በኦሮሚኛ ቋንቋ ወይ ደግሞ በዘመናዊ የኦሮሚኛ ቋንቋ የመጀመሪያ ሆነውን አልበሙን በ1971 ዓመተ ምህረት ነው የለቀቀው። በተጨማሪ ለገበያ የቀረቡ 13 አልበሞችን ሰርቷል። ድምጻዊ አሊ ከአፋን ኦሮሞ ቋንቋ በተጨማሪ በሶማሊኛ፣ በአፋርኛ፣ በሐረሪ፣ በአማርኛና በሱዳን ቋንቋዎች በርካታ ዘፈኖችን መጫወት ችሏል። በጣም ከሚታወቁ ስራዎቹ መካከል ቢራንዳ በርሄ የሚል የመጀመሪያ ስራው ነው። ዋመሊ ኑዲቤ፣ ጃለሉ ማቴቲ፣ በርኖታ ብዙ ጊዜ ትምህርት ስንሄድ የምንሰማ የነበረው ዘፈን ነው። ሹሩሩ፣ ከራን መና አባገዳ ኤሳ የሚለው ኒንዴማ፣ ኒንዴማ ደግሞ ያው ያቺ ቆንጆዋ ሴት ያለችበት ዘፈን ነው። ደበላ ኬሳን የሚለው የሰርግ ሙዚቃውም እንደዚሁም አማለሌሌን የሚለውን ከብዙዎቹ በመሃ የሚጠቀሱ ናቸው። አሊ ቢራ እንግዲህ የተለያዩ ክብር ዶክተሬቶች አግኝቷል። ከድሬዳዋና ከጅማ ዩኒቨርሲቲዎች የክብር ዶክተሬቱን ተቀብሏል። በዛሬው ዕለት እንግዲህ ያው ከሞት የሚቀር የለም አርፏል። ነገር ግን ከአቅሙ በላይ ማለት ይቻላል ወይ ደግሞ በሙሉ አቅሙ ሙሉ ህይወቱን በትክክል የኖረ ምርጥ አርቲስት ነው። ስለዚህ እንደዚህ አይነት ሰው ሲሞት ወይ ደግሞ መተንፈስ ሲያቆም ሞተ ሳይሆን የምንለው አረፈ ነው የምንለው። ማገልገል ያለበትን ሁሉ አገልግሏል። በተለይ ለኦሮሞ ህዝብ የነጻነት ተምሳሌት ነበረ። በወጣትነቱ እስከ ህይወቱ ማለፊያ ድረስ ሲታገል ለነጻነት ሲታገል የነበረ ሰው ነው አሊ ቢራ። በዚህ መልኩ እንግዲህ እኔ ባጭሩ ነው የዘከርኩት። ሰሞኑን እንግዲህ በሰፊው መንግስት ትልቅ የሆነ ቀብር ስነ ስርዓት
የሚገባውን የቀብር ስነ ስርዓት ያደርጋል ተብሎ ይጠበቃል። ለወዳጅ ለዘመድ ለአድናቂዎቹ መጽናናትን እመኛለሁኝ። እናንተ ሳሊብራን በየትኛው ዘፈን ነው የምታስተውሱት? እስቲ ጻፉልኝ እንወያይ። አዲስ አውቶችንን በድጋሚ ነፍስ ይማርላሉኝ። ደግሜ እስከማገኛችሁ ድረስ በሰላም በፍቅር ቆዩልኝ። ተናይስትልኝ። ባልቱ አደኑ በሴ